አብረን ዳንደርን ያለውን ነገር ተፈጠረ። በዛን ሰዓት ጥንቃቄ ልታደርጉ ይገባል። አላህን ፍራ ሲሉት ነገ ነገ ወዲያ አንቺ ግን እዚህ ሰፈር አልጋ ቤት አለ እዛ አዳሪ አለኝ። እሺ ብዬ በሀሳብ ተስማምቼ ለቤተሰብ ደውዬ ነገርኳቸው። እንደማልመጣ አልጋ ቤት ሄድኩ። እሺ አይልም። አንቺ ራስሽ አላህን ፍሪ ነው የሚለሽ። አንቺ ኮንፊደንስ ይኖርሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያቱ ተከታታይ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁ አልሐምዱሊላህ። ወደዚህ ሁላችሁም በደዋ አድርሱኝ። አንድ ችግር አጋጥሞኝ ነው የጋጠመኝ ችግር ሻለ ሁሉንም በዚህ አስረዳችኋለሁ። የተወለድኩት ወሎ ደሴ ነው። ከዛሬ 9 ዓመት በፊት ከሆነ ልጅ ጋር ተዋወቅኩኝ። አገሬ ያለውኝ አሁን ሰው ሀገር ነው ያለሁት። ተዋወቅን በሆነ አጋጣሚ በስራ ምክንያት በስልክ አልፎ አልፎ እናወራለን። ከዚያ በኋላ ከአንድ አመት በኋላ በጣም የተግባባን መጣን። በጣም ወዶ ጀመር ስም ወደኝ ጀመር። በጣም ስለሚወደኝ ከብዙዎች ጋር በድንገት ተጣልተዋል፣ ከጓደኞችም ጋር ተጣልተዋል። ከአንድ አመት በኋላ ወደ አረብ ሀገር መምጣት እንደምፈልግ ነገርኩት። እሺ አለኝ። እኔ ፓስፖርት ላኩኝ። ከተወሰኑ ከወራት በኋላ ፓስፖርት ይመጣልኝ፣ ቪዛ መጣልኝ ነገርኩት። እሺ የመጨረሻ ቀን ካፌ እንገናኝና ሻይ ቡና እያልን ትንሽ እንጫወት አለኝ። እሺ ብዬ በሀሳብ ተስማምቼ መጣሁ። የቀጠረኝ ቦታ በጣም ሩቅ ነበር። ሄድኩኝ። የሄድኩት አሶር ላይ ነው። ሰዓቱ በጣም እየሄደ ነው። እዛ ከሱ ጋር ተጫውተን ወደ ቤት የመሄድ እንደምፈልግ ነገርኩት። ግን ግማሽ መንገድ እንደወስደኝ ጠየቅኩት። ምክንያቱም ሩቅ ስለነበር ማብራትም ስለነበረ ጨለማ ነው ሰፈሩ። አጋጣሚ አይ እኔ ቤተሰቦቼ ጋር እሄዳለሁ፣ አንቺ ግን እዚህ ሰፈር አልጋ ቤት አለ እዛ አዳሪ አለኝ። እሺ ብዬ በሀሳብ ተስማምቼ ለቤተሰብ ደውዬ ነገርኳቸው። እንደማልመጣ አልጋ ቤት ሄድኩ። እሱ መጀመሪያ ተነጋግሮ ነበር አልጋ ቤቶች ላይ ለሁለት ነው አልጋ የያዘውን፣ ግን አላወቅኩም። ገባሁኝ። ከሶስት ሰዓት በኋላ መጣ። ለምን መጣክ ስለው ዛሬ እኮ የመጨረሻ ልትሄጂ ነው አረብ ሀገር፣ ስለዚህ አብረን ብናደር ምንም ችግር የለውም አለኝ። እኔ በጣም ስለምወደው በሰዓቱ ብዙም አላውቅም፣ ስለ ድን ምን ሀራም ምን ወንጀል እንደሆነ ብዙም አላውቅም ነበር። እሺ ብዬ ተስማሙ። አብረን ዳደርን ያለውን ነገር ተፈጠረ። በዛን ሰዓት ዝሙት ሰራን፣ በዛም ተለያየን። ወደ አረብ ሀገር መጣውኝ። ከአንድ አመት በኋላ አረብ ሀገር ከመጣው በኋላ ቤተሰቦቹ ጋር ልኮ ቤተሰብ ጋር እኔ ጋር ታሰረ። እያለን ቆየውኝ። አላህ ሀይድዛን ይክፈላት። አንድ ዜቴ ተዋወቅኩኝ። ከተወሰኑ ወራቶች በኋላ ስለ ድን እንደዚም ሰቻር ጌቱብ ላይ የገባሁኝ ብዙ ነገሮችን ተማርኩኝ። ወደ አላህም ተውበት አደረግኩኝ። ወንጀልን ይቅር እንድለኝ ብዙ ነገሮችን አሁን ስለተማርኩኝ አሁን እኔ 9 አመት ሆኖኛል። ወደ ሀገር ለመግባት ሳስብ እኔ ኒቃብ መልበስ ፈልጋለሁ ብዬ ስለው ለሱ አይ አይቻልም፣ ኒቃብ አትለብሽም አለኝ። ሀገር ያለው ጫት አይቅምም። ጫት ቤተሰቦችን በጣም ይጠላሉ፣ አይወዱም። ድንም ደግሞ እንደማይወድ አሁን ነው ያወቅኩት። በድንም እንደማይፈቀድ ጫት መቅም፣ ግን አሁን እዚህ ከመጣ ጫት እንደሚቅም ነገረኝ። እኔ ጫት እንዲቅም አልፈልግም፣ ምክንያቱም ድናችን አይፈቅድም። ኒቃብ ልልበስ ስለው አይ አይቻልም፣ ድሏ መልበስ ትችላለች፣ ኒቃብ ግን እንዳትለብሽ ብለዋለኝ። ወደ ሀገር መግባት በጣም እፈልጋለሁ። ከ2 አመት በፊት ነው ወደ ሀገር ለመግባት ያሰብኩት፣ ግን ተመልሼ ወደ ሀራምና ወደ መጥፎ ነገር ተመልሼ ወደ ወንጀል መግባት አልፈልግምና በዚህ ምክንያት እዚሁ ሀገር ላይ ለምን ሞቴን አልጠብቅም? ለምን እዚሁ ሀገር ላይ ሆኜ ህይወቴ አያልፍም ብዬ ብዙ ጊዜ ይመኛለሁ። ግን ሳስበው ደግሞ በጣም የምወዳትና የምሳሳላት እናት አለችኝ። እሷን ለማየት ብዬ በአንድ በኩል ሳስብ ለመግባት እወስናለሁ። እሷን ለሁላችሁም በዱዓችሁ እንደማትረሱኝ ተስፋ አድርጋለሁ። በዚህ መሀል አንዳንዶቻችሁ እስከ ዛሬስ እንዴት ሊጠብቅሽ ይችላል? ብር ፈልጎ ነው ምናምን ልትሉ ትችላላችሁ። እሱ ብር አይፈልግም ማለት ብር አይፈልግም ሳይሆን እስከ ዛሬ ድረስ ስቀመጥ ብር በራሴ አካውንት ነው የማስገባው። ብር ጠይቀውኝ አያውቅም። ለባል ራሴ በፈለግኩት መንገድ ልኬለት ካልሆነ በስተቀር ብር አይጠይቀኝም። የራሱ ስራ አለው፣ ይሰራል። ብር በአካውንት ነው የማስገባው። ስንት ብር አለሽ አካውንትሽ ላይ ምናምን ብሎ ራሱ ጠይቀውኝ አያውቅም። ይህን ያክል አመት እንዴት ጠብቆሽ እርግጠኛዎች ልትሉ ትችላላችሁ። እኔ በራሴ መንገድ ተማምንኩት። እዛ የራሴ ያልኩት ሰው ቤተሰብ ስለሚነግረኝ ነው። አላገባም እስካሁን ይህን ያክል አመት ድረስ እኔን እየጠበቀ ነው። አሁን ኒካ አውርድልኝ ብለው አበትን አያወርድልኝም። ሁለተኛም ወደ ወንጀል መመለስ አልፈልግ ሻላን በዛ አጣብቂ ሁኔታ ነው ያለው። ሁላችሁም ትማሩበት ዘንድ ሌሎቻችሁ በዚህ መንገድ ላይ ልትኖሩ ትችላላችሁ። እላ ከነዛ ነገር ሁላችሁንም አላህ ይጠብቀን። ሁላችሁም በዱዓችሁ አትርሱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዋሌይኩም ሰላም ወረህመቱላሂ ወበረካቱ። እህታችን ሹክረን ላካፈልሽን ታሪክ ማለት ነው። በጣም ብዙ እህቶች በዚህ ጉዳይ ላይ ታስረው ይኖራሉ እና ለእነሱም ጥቅም አለው ብዬ ስላሰብኩ ነው ይህን ታሪክ ያመጣሁት። በሚገርማችሁ ሁኔታ በውስጥ መስመር ሌላም ሪከርድ ልካለኝ ነበር ይቺ እህታችን ማለት ነው። ያ ሪከርድ ምንድን ነበረ? ምንድን ነው ከዚህ መውጣት የምችልበት መንገድ ወይም ደግሞ እንዴት ነው ወደፊት መቀጠል የምችለው በማለት ነበረ ጥያቄዋን ያቀረበችልኝ እና ለእሷም የመለስኩላት መልሶች አሉ። ከዛም ተጨማሪ ደግሞ ዛሬ አሁን መመለስ የምፈልገው ነገር አለ። በቅድሚያ አላህ
سبحانه وتعالى يمي ودون نجر بموداتنا الله سبحانه وتعالى يميت على النجر بمتلاتنا إيماناتنا يمت أنكر هنيتنا عندهم يديناتنا قديتنا ميهانو يهيك على هنا جن الله سبحانه وتعالى بمكاومنا الله سبحانه وتعالى بس كما تأجوه جوش بعلم التازز تلك هنا وانجلو استيجابان مهونو لتوك الجبل من الباسه تأجنا كتنا قرتشاتو عندو نجر من مكنات ديهوني شلال يام من دنو كدم مسيل وكت ساين ورنج ويمدمو لذا نجر بزوم كبدتون سالك وسال الردة وبمكرات يتنسى بزوج جروتشن أصل في علبة مالت يتنقرتشو نجر لينور شلال يا عند تجر لي يازي شلال عند مكنيات لي يازي شلال الله سبحانه وتعالى ورسو يتوبتو يتملسو زيون سوتشن ورفي تسكال سرو تدرسي عن الانسرا توبتاتشو يكبلاتشوال منهم ما يكبل بس مكنيات يلم الله سبحانه وتعالى توبتوان عند يكبلات ولاتشنم دعاء نادر قلات الله جن በጣም ወሳኝ የሚባለው አንገብጋቢ የሚባለው ነገር ልብ በሉ እዚህ አሁን ይሄን ሪከርድ የሚያዳምጥ ሁሉ ቢያንስ በትንሹ 70-80% ይገኛል እንደዚህ አይነት ታሪክ ያሳለፈ ማለት ነው ለምን ካላችሁኝ ብዙ ጊዜ ዲን የለም ወደ ክፍለ ሀገራት ስንሄድ ዲን የለም ሐቂቃ ለመናገር ነፍስያችንን በመከተል ብቻ ወንድን እናፈቅራለን ወንዶችም ሴቶችን ያፈቅራሉ ያ ወንድ ዲን አለው ኢማን አለው እስልምና ውስጥ ነው ያለው ይሄ ነገር ብዙም ቦታ አንሰጠውም ይሄን ነገር ማለት በዛ ምክንያት ነው ምን ሸነፈው በቅድሚያ የመጀመረው ወሳኝ ሊሆን የሚገባው ነገር እኛ እምን ወደው ማንን ነው እምን ወደው ውዴታችንን እናሳርፈው የት ቦታ ላይ ነው የሚለው በጣም አሳሳቢ ጉዳይ ነው እህቶች ማካቹ ልብ በሉ አላህ Subhanahu Wa Ta'ala እንድንወድ የፈለገውን እንድንወደው የፈቀደውን ነገር ብቻ ነው ምን ወደው ወይስ ደግሞ እኛ ነፍስያችንን ተከትለን ስሜትን ፈልገን ይሄ ጊዜው የሆነ የስጋ ፍላጎታችንን ለማ ማርካት ብቻ ስንል ሰዎችን እንወዳለን ለአላህ Subhanahu Wa Ta'ala ብለው የተዋደዱት መሃልን ወይስ ደግሞ ለጥቅም ሲባል የተዋደዱት መሃልን ይሄንን ለታሰምሩበት ይገባል ብዙ ታሪኮችን እየሰማው ነው ከነዛ ታሪኮች መካከል አሁን ዛሬ የሰማነው ታሪክ ነው እንግዲህ መጀመሪያ እኛ ስንዋደድ ለአላህ Subhanahu Wa Ta'ala መሆን አለበት ስለዚህ ነፍስያችን አታሸንፈን ነፍስያ ምንድናት ለአማራቱን ቢሱ بمدفو عزاجنات لذي الله يعزن اللي تسيكر نفسي يا هلم بمدفو متازس لهونج باكاتشو بزي قد دايلي تنكاكي بمادرق لنو تأي قبال مارتنو ولتن يونا قردمو انيا يمن ودو سو من اين السو مهون عالبت يميلو لسما ربتي قبال من البات بفيت تشاودا لهون شلال بالموك مكنات ወይም ደግሞ حرام መሆኑን አውቀን ግን ክብደቱ ምን ያክል እንደሆነ ባለማወቃችንና ችላ በማለታችን ምክንያት አካባቢው ደግሞ ተጽኖ ፈጥሮብን ሊሆን ይችላል አሁን ግን ዲን አውቀናል አልহামዱሊላህ በብዙ አማራጮች ዲንን ያወቀነን ያለነው ባሁን ሰዓት ማንን ነው ልንወደው የሚገባው ማንን ነው ልንጠላው የሚገባው ማንን ነው ልናፍረው የሚገባው የሚለውን ልናውቅ ይገባል አሁን ተመልሳ ኒቃብ ለብሳ ተመልሳ ወደ ዲኗ እንኳን መመለስ እየፈራሽ ነው ያለችው ለምን ካላችሁኝ ተጽኖ ፈጥሮባታል ያ ሰው ማለት ነው እዚው ህይወቴ ያብቃ እስከማለት የደረስኩበት ሁኔታ አለ ያለች ነው ያ ከባድ ነው ቤተሰቦቿን ጥላ ሰው ሀገር ላይ ህይወቷን ልትጨርስ ትፈልጋለች አይደለም እንደዛ አይደለም ሆነ ያለበት አንቺ ኮንፊደንስ ይኖርሽ በራስ መተማመን ይኖርሽ በአላህ ላይ ተወኩል ይኖርሽ ስለዚህ አላህ Subhanahu Wa Ta'ala ያስቀመጠልሽን ህግ ብቻ በመከተል ወደ ሀገርሽ ግቢ በፍጹም መጥፎ ሰዎች መጥፎን እንጂ ሊያጠቁ የሚችሉት የሆነ ክፍተትን ሲያገኙ እንጂ ሊያጠቁ የሚችሉት ዝም ብለው ማንንም ሰው ሊያጠቁ አይችሉም መጥፎ የሚባሉ ወንዶች ሐሳባቸውን ባንዴ ለማክሸፍ ከተፈለገ ይሄንን ሐሳብ ማንገብ ይኖርብናል ማለት ነው ይሄ ወሳኝ ነገር ነው በፊት ጫት አይቀመም ነበር አሁን ላይ ግን ጫት እየቃመ ነው አለች ጫት የሚቀመበት ምክንያት ምንድነው ለዱዓ ብሎ ከሆነ ለዱዓ ጫት እንደማይቀም ማስተማር ነው ወይም ደግሞ እንዳከባቢው ሰዎች እንዳከባቢው ወንዶች ዝም ብሎ መበላሸትን ፈልጎ ጊዜ ማሳለፍ ያፈልጎ ከሆነ ደግሞ ራሱን ይያጣና ገንዘቡን ይያጣ መሆኑን ጊዜውን ይያጣ መሆኑን ማስተማር ነው የሚያስፈልገው ይሄን ይያስተማር ነው እንቢ የሚል ወንድ ከሆነ ልብ በሉ ይሄን ይያስተማር ነው እንደዚህ አይነት መልእክት እየሰጠ ነው እንቢ የሚል ወንድ ከሆነ ጥንቃቄ ልታደርጉ ይገባል አላህን ፍራሲሉት ነገ ነገ ወዲያ እሺ አይልም አንቺ ራስሽ አላህን ፍሪ ነው የሚልሽ በመጨረሻም እንግዲህ አሁንም አስተማሪ ታሪክ አለ ብላችሁ የምታስቡት ካለ ከስር ሊንክ አስቀምጠንላችኋል በሊንኩ መሰረት ልታናገሩን ትችላላችሁ እንዲሁም አልቡርሃን የቁርአን ማዕከል መመዝገብ ለምትፈልጉ ከስር ሊንክ አስቀምጠንላችኋል በዛ መመዝገብ ትችላላችሁ ቁርአናችንን እንማር አይደት ኑራንያ እንማራለሁኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ